ኢትዮጵያን በአፍሪካ ትልቁ የመረጃ ማዕከል ለማድረግ እየተሰራ መሆኑን የአይሲቲ ፓርክ ኮርፖሬሽን ዋና ስራ አስፈጻሚ ሄኖክ አህመድ ገለጹ። ፓርኩ አዳዲስ የቴክኖሎጂ ፈጠራዎችን በማበረታታት የሀገር ውስጥ ፍላጎቶችን በራስ አቅም ለመሸፈን የተለያዩ ስራዎችን እየሰራ መሆኑን ተገልጿል። በተለይም ሰለሞን ተጨማሪ አላት። ራችን ያሉ የቴክኖሎጂ ፈጠራዎችን ለማበረታታትና በዘርፉ የሚሰማሩ ዓለም አቀፍ ኩባንያዎች ወደ ኢትዮጵያ መጥተው እንዲያለሙ የተለያዩ ስራዎችን እየሰራ የሚገኘው የፌደራል አይቲ ፓርክ ኮርፖሬሽን የኢትዮጵያን የዲጂታል ሽግግሩን በማድረግ ረገድ ጉልህ ሚና እየተጫወተ ይገኛል። የአይቲ ፓርክ ኮርፖሬሽን በአይሲቲው ዘርፍ ከውጭ የሚገቡ ፍላጎቶችን አስቀርቶ በሀገር ውስጥ መሸፈን እንዲሁም በፓርኩ እየሰሩ ያሉ ድርጅቶችም ምርቶቻቸውን ለውጭ ገበያ በማቅረብ ወደ ሀገር ውስጥ የሚገባውን የውጭ ምንዛሬ ማሳደግ ፓርኩ የተቋቋመለት ዋና ዓላማ መሆኑን የፓርኩ ዋና ስራ አስፈጻሚ ሄኖክ አህመድ ገልጿል። የግል ባለሀብቱ ኢንቨስት አድርጎ ፓርክ ውስጥ ምርቶች እንዲያመርት፣ አገልግሎቶች እንዲሰጥ፣ ወደ ሀገር ውስጥ የሚገቡትን ምርትና አገልግሎቶች መተካት ብሎም ደግሞ ወደ ውጭ በመላክ ፎሬን ከረንሲ ለሀገሪቱ ማስገባት ነው። በተጨማሪ ደግሞ ለኢትዮጵያኖች የስራ እድል መፍጠር ነው። እንደሚታወቀው በሀገሪቱ ውስጥ ከ30 በላይ ዩኒቨርሲቲዎች አሉ። ከዩኒቨርሲቲዎቹ የሚመረቁ ብዙ ወጣት ልጆች አሉ። እነዚህ ወጣት ልጆች ስራ ማግኘት አለባቸው። በሀገር ውስጥ ሆነው ስራ ማግኘት የሚችሉበት ሁኔታ የማመቻቸት አንድ ኃላፊነት አለበት። ዲጂታል ኢትዮጵያ 2025 ስትራቴጂውን ከማድረግ አኳያ ፓርኩ የቴክኖሎጂ ክህሎቶችን በማሳደግ አዳዲስ ፈጠራዎች በዘርፉ እንዲመጡ እየሰራ ይገኛል። ይህንን ትልቅ ኃላፊነት ለመወጣትም ፓርኩ በኢኖቬሽንና ቴክኖሎጂ ሚኒስቴር ስር መተዳደር ከጀመረ በኋላ ለውጥ የሚያመጡ ድጋፎች እየተደረጉ መሆኑን ያብራሩት ደግሞ ሚኒስተር ዴታው ይሽሩን አለማየሁ ናቸው። ወደ 200 ሄክታር ይዞታ ላይ ያረፈ ግንባታ እና የተጀማመሩ ስራዎች ነበሩ። አሁን ደህና ነገሮች የተወሰኑ አሉ እና በዛ ሀሳቤ ነው እና እንደ ሲሊከን ቫሊ እኛም ወደዚህ ወደ ሀገራችን ብናመጣ እንደዛ አይነት ትልልቅ ቴክ ካምፓኒዎች ይኖሩናል በሚል ሀሳቤ እና የሀገርንም ኢኮኖሚ ሊደግፍ ይችላል። በተለይ ደግሞ በአይቲ ዲጂታል ኢኮኖሚ ግንባታን ስናስብ አይሲቲ ፓርክ ዋና ባክቦኑ ነው። ለዚህ ያው በሚፈለገው መልኩ ስርዓትን የዘረጋ ስላልነበር ብዙ ስራዎች ይጠይቁ ነበር። እነዛን ለማስተካከል ብዙ ስራዎች ተሰርተዋል፣ እየተሰሩም ይገኛሉ። በጣም ብዙ ስራ ይጠበቅብናል እና እሱንም ለመስራት እኛም ቁርጠኛ ነን። ያው ብዙ ድጋፎችም አሉ፣ መንግስትም ትኩረት አድርጎ እየሰራ ይገኛል። በማኑፋክቸሪንግ በኮንስትራክሽን እና ዳታ ሴንተር ላይ ድርጅቶች በፓርኩ መሰማራታቸውን የገለጹት የፓርኩ ዋና ስራ አስፈጻሚ ምቹ የመሰረተ ልማት ዝርጋታዎችን በመከወን ኢትዮጵያን በአፍሪካ ትልቋ የመረጃ ማዕከል መዳረሻ ለማድረግ እየተሰራ ነው ብለዋል አቶ ሄኖክ። በፊት ኢትዮጵያ የዴታ ትራፊኳ በሌሎች ሀገሮች ላይ ነበር የሚያልፈው፣ በዋናነት በአውሮፓ ነበር። አሁን እሱን ወደ ሀገር ውስጥ ያስቀራል ማለት ነው። ይሄ ደግሞ ከፍጥነት አንጻር ከዳታ ጥበቃ ሴኩሪቲ አንጻር ከይሄ ብዙ ጊዜ የሚነሳው ከዳታ ፕራይቬሲ ከዳታ ሬዚደንሲ አንጻር በሀገር ውስጥ የተመረቱ ዳታዎች ሀገር ውስጥ እንዲቀሩ ያስችላል ማለት ነው፣ ወደ ውጭ ሀገር እንዳይወጡ። ልክ ሁሌ እንደምንለው የኢትዮጵያ ኤርላይንስ የአፍሪካ የኤር ትራንስፖርት የኤር ትራፊክ ሀብ እንደሆነው በዳታ ደግሞ ኢትዮጵያም እንደዚሁ የዳታ ሀብ መሆን የሚያስችላት ትልቅ መሰረተ ልማት ነው። ይህንን ለወደፊትም አስፋፍተን የምንሰራ ይሆናል ማለት ነው። የፌዴራል አይቲ ፓርክ ኮርፖሬሽን ከቅርብ ጊዜ ወዲህ በፓርኩ የመስራት ፍላጎት ያላቸው ድርጅቶች ቁጥር መጨመሩን ገልጾ ከ30 በላይ አዳዲስ ድርጅቶች ጥያቄ ማቅረባቸውንም ጠቁሟል።